مهندس لا سؤال شنقلاته ولا تلفزيون شنقلاته ولا تي في لا لا عارف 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 انه ذات از جود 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 تنش ودفيت وتنش ودفيت ولبته تنبركك انديون انديتاي ودفيت ودفيت تنش قال جبام قوالا غير قال جبام اه اهون بوش تكبا كيفا عند الشيت ولا ثلاث زوج ارا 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 نو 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 اسكلا تنسى انداني اون انداني اسكلا الجينزر اسكلا አው ሱኖስተር ሱሰራን ሁለት ሶስ አራት እዛው ጀመሩ ሰባት እዛው ቀጠለ ዘጠኝ አባምራው ነው ቀጠለ አይቻለም 11 12 13 14 15 16 17 18 19 ሶስቱ ሳለቆ ሰውየው ትንሽ ካፈዘ ተበል እንጂ አይ አን ሻባ አይደለም ይሄ እጁን አንፈራጣለ እጁን አንፈጣ እጁን ታበው እጁን ታበው አራት ጭንቅላቱ ብቻ ነው የሚሰራው 25 26 እት 26 ውሃ ጠማው 27 አራባል አታጅበርብር አባሜራ አታጅበርብር አራባል ብቻ 26 30 ያገባው እንዴ ብለህ ነው እንዴ 26 ሰው 26 4 ستمنت زاتين زاتين 17 እና 6 ስንት ሆነ 36 አጣጅበርብር 40 መጥቻለሁ መጥቷን ነው የሚባለው ወዳጆች እስኪ ቆይ ሰው ይፈረድ ለምን ቁጥራይ በሳምንት ነው እንደ መቆጥረው ሲጀመር ትክክለኛ ነበር ሲሰራ ነበር ከመሬት ጋር ያምታታ ስለነበረ እኔ ምንም አልገባኝም ያሁኑ አሰራር ምን ነው እኔ ሲጀመር ማለት ነው የሰራው ስራ ጭንቅላት ነው እንዲሲል የነበረው እንጂ ወገብ እዛው አለበት ነው ወዳጅ ኮሜንት ላይ ሰርቷን አልሰራም አንገት እኮ ተንቀጠቀጠ እኮ አንገት እኮ ሶድዬ ልክ እንደ አራስ ቤት ህፃን ተንቀጠቀጠ አባው ወደ አይ ጎበዝ ነክ አነት ጎበዝ ነው ጋቡ እንደ ሴቶቹ እንደ እርጉ ሴት እኮ ነው ጎንበስ ብሎ ይሰራው አራት ሻቢ ተጋብ ሰውላይ ጋቡማ በጉልበቱ ጎታ እንዲያፈነደደው ወይ ያ ኢላ አሁን ጎል ጋቡ እንደርኩ ነው ይጋውታ አንካለ ቺማን ጃሮ ተራ አሁን ዳኒ አሁን ዳኒ እሱን አባምራማ ማን ተዋላው እሱን ቺማን ጃሮ ተራ ይኸውልህ አቡ አሚራ ጥጋቡ ይሻላል አየህ ጥጋቡ ይሻላል እንደዚህ ሳጨበጭብ ወጓን ደሞ ይዘሻታል አ ደህናው ነው መነሳት ያጋጠ ሰው ማጨብጨብ ማን እስቲጎን ብቻ ጨነጭብ ይለም ጥጋቡ ይሻላል አይ ጥጋቡ አይ እንደዚህ ምንድነው ሸበካቸው ደሞ አንተ ወጣት ባሪያ መሰለህ ቤትዬ ሰላም ብያለሁ ታለም እንዴት ነሽ ሰላም ነው ደህና ነሽ ወይ እናንተ ወራዳዎች አቡ አሚራ ይስራ ብለሽ ጋቡ ሲትሩና ወራዳ አቡ አሚራ ልጅ እንዴት ተፈጨው ምን ነው ሞከረና ነው 82 የመጣው ማን ነውና ተወዛወዝኩበት መሬቱ ጨነቀው አቡ አሚራ ይበቃል አለ በቃ እንዴ ነው ዱብ ብድክ ዱብ ብድክ ዱብ እንደ አሃ አዎ ለምን ነገር ሰርታ እንዴ አቡ አሚራ በደንብ ነው ሰራው ሰው ይወግብ ይበላል አረባ ሚያንካ ጉረስ ቆላልንም ዳንዬ ለስሊንሽልኝ ተናነሽልኝ እኔ ማራ አሁን አሁን ምግብ ጨርሼ ካምቦስት ስለገባው አሁን ይሄን ጨርሼ ሰራላለ አረ ተው ዲቡን ነው ያውሪ የምትኛል አሉ ሰውዬ ትቻለሁ ቤት የደንሽ ሰላም ይያለው ባሉ ያው እስካሁን
ሸበካ ያላችሁም ታብታባርጉ ታብታባርጉ ሸበካ ያለ አገላበጥ ወትጋቡ ያንተው ነው ሸበካ ማጥ ሶል ያንተው እኮ ግን ትክክል አልተሰራ መጣቃለህ አ ሸበካ ያላችሁም ይላል ሶል ወይ ያንተው እኮ አልተሰራ ሳብታባርጉ ያለመዋሸት ያለመዋሸት ኮመንት ላይ ያላችሁ በብዙ መስራት ሳይሆን በትክክለኛ የሰራው ማን ነው? በትክክለኛ አንተ ነህ በቃ። ምናልባት አንተ ስትሰራ እዚህ ጋር ያልነበሩ ሰዎች ይኖራሉ አባሙ። እኔ በትክክል እንደሰራሁ ነው ያየሁት። እንደውም አልጠበቅኩም አንተን አልጠበቅኩም እንደዚህ። በደንብ ነው የሰራሁት። ይሄ እንደውም ጉንፋን ይዞኝ ነው። ጉንፋን ይዞኝ ነው እንጂ ከዚህ በላይ መስራት ይችል ነበር። ታዲያ ጉንፋን ይዞኝ ላይ ነው ነበር። ባለፈው አታስታውሽም እንዳሉ አዲስ ቸንታት እንቅፋት መጥቶኝ እንቅፋት መጥቶኝ የማህፀን ጠጠር ሆነብኝ ያለችው እይ እንደውም ጉንፋን ይዘ ጉንፋን ትክክለኛ አራባ አዲስ ሆኖ ብቻ እንዴት ሆኖ አረፈው? አይ እውነት እኔ ነኝ የሰራው በደምብ ሶልዬን የሚያህል የሚያህል አንድም የለም። መቅደስ እንግዲህ ሌላ የምታውቀው ነገር ካለ አናውቅም። ሌላ ያየሽው ነገር ያረጋል። በፑሻፕ ከሆነ ግን ያው ተበልጧል። ማን ወጣ? ትጋቡ ነው። እሱስ እንኳን ወጣ። አሁን ደግሞ ከሴቶቹ ደግሞ እንዴት እናሳለን? ሁለተኛ ስራ ነው እደጋግማለሁ። ሁለተኛም ሶስተኛም አራተኛም ችግር የለብኝም። እኔ በደንብ ነው የምደግሰቶች ንዳን የፑሻፕ እንዴት ነው የምንሰራው? የሴቶች ደግሞ ይለያያል እንዴ? እሱም ይለያል እንዴ? ዳኒ የሴቶች እጃቸውን እስከ ላይ እንደሷ እጃቸውን እስከ ላይ አልዘረጉትም። እንዴት አደረጉና ማለት ነው? እንዴት መነቁና መመነቅ ታውቂያለሽ? አዩ እሱን ስፖርት አልወደውም። መመነቅ ይባላል። እንደዚህ ትገቢ እንደዚህ ትወጫለሽ። ይሄ አሁን ጥጋቡ እንዳትነደደው ማለት ነው። የሴት ስፖርት ልክ እንደ ከስር እይ ኮመንት አለኛ ከሱስ የእናንተ ይሻለኛል። አስር እጅ ምን ነው እናቴ ኪዩን አስገባትና እሷ ታሳያችሁ። አይ ያ ያልወደድኩትም ጥጋቡ የሰራው የሴት ፑሻፕ ከሆነ ነው ያልወደድኩትም። በጣም ነው የሚያስጠላው። የሴት ነው እንደዛ ብቻ አይደለም። አዩ እንደዚህ ቲና በወገብሽ እንደዚህ ይታይሻ፣ እንደዚህ በጉልበትሽ እንደዚህ ቲና ጉልበትሽ እንደዚህ ብሎ እንደዚህ ብሎ ይወርዳል። እንደዚህ ይሄው እንደዚህ ወደ ታች እየላግሽ እንትን ራዲያተር ታውቂያለሽ? ማለቅ ወረድ ለማታሳየኝም አባሚራ እስካቫተር ታውቂያለሽ? እስካቫተር በእንግሊዝኛ ነው። እሺ ሞፈር ታውቂያለሽ? በዛው መጣ። የእርሻ ጉዳይ ነው። ያው በቃ እንደዛ ነው። እንደዚህ ትገቢና መመነቅ ይሉታል። እንዲህ ምንቅ ያለች ከታች እንደዚህ አሁን ራሱ አባምሮ ምንቅ የምትለው ቃል ራሱ በጣም ነው የሚያስጠላው። እንዴ ተውት። የወንዱን ሳዲ የወንዱን ትሰራለች። ከሱም በደንብ እደውልልሃለሁ። ወረድ በይ። እኔ መቼ አልኩ? ሲጀመርም እናንተ የምትሰሩት ስራ እውነት አረብ ሀገር ያላችሁ ቶቻችን የኔን 40 ፑሻፕ የሶልን 30 ፑሻፕ የሚያስንቅ ስራ ነው። ስራችሁ ብቻ ራሱና ጣጣ የለውም። ባትሰሩም ችግር የለውም። በነገራችን ላይ አቡ አሚራ እኔ ስፖርተኛ ነኝ። እስታክፍርላ ላዚ እስታክፍርላ ዝቤሌ ካረ አዩ አንድ ጥያቄ ጠይቅሽ ጠይቀኝ። ስፖርት የሚለው ቃል በስልጥኛ ሌላ ትርጉም አለው እንዴ? ለናት ነበር አምበል እኮ ነው እንዴ? ለምን ምን በደንብ ነው ስፖርት? ሰውነቴ በጣም ነው የለመደው ስፖርት። ምን ሆነት ነው አቡ አሚራ? ምንም ያቅተኝ ስፖርት የለም እንዴ? በቀጠነ ወይ በወፈረ እኮ አይደለም እናንተ ሰዎች። አዎ እሱማ አይደለም እሱማ ማሻላ ሰው ልጅ በቀጠነማ በወፈረ አይደለም። የሶልን አይተን አቡ አሚራ ያሰራውን አይታችሁታል? ያንን ነው የምለው። እንደውም ሶል አሁን እኛን የሚመስለኝ የስፖርተኛ ምናምን ይመስለኝ ነበር። ስለ ስሊካ ድሮ ዝም ብዬ
ደረቱ ምናምን ስፖርተኛ ነበር የሚመስለኝ። ይሄ ራሱ ነው ካሜራ ላይ የለጠጠ እየመጣ አቧሚ ራስላና አግብኝ ብትለኛ ገባሃለሁ። አላዩሽ አለልሽም አለልሽም አለልሽም። ሲጀመር ሰላሳኛ ቅድም አንዱ ልጅ በሳቅ ነው የገደለኝ። እውነት ሁለት ሴቶች መጡና አቧሚራ አለች አንዷ፣ እኔ መዲና ነው የሚኖረው የሆነ ልጅ በባህር እንደዚህ አምጪ ብሎ ፍቅረኛዬ ነው ገንዘቤን ወስዶ ምናምን ምናምን አለች። አንቺ በፍቅር አንድ ላይ ነበራቸው? አዎ። እና ወደሽ ነው የሰጠሽው? አዎ። በጊዜ ወድጄ ነበር የሰጠውን ሰርቼ ክፍላለሁ ነው በዛው ጠፋ። ከዛ በኋላ ደግሞ ሌላ ደግሞ ሁለተኛ መጣች አቧሚራ አለች፣ ገንዘቤን እንደዚህ ብሎ በልቶ ገንዘቤን አንዱ እንደዚህ ብሎ ወስዶ ምናምን አለች።